ሰላም ሰላም እንዴት ናችሁ የኢትዮ አይሲቲ ሚዲያ ተከታታዮች ዛሬም እንግዲህ ከሜንቴናንስ ቱቶሪያል ቀጣዩን ቪዲዮ ነው ይዤላችሁ የቀረብኩት ዛሬ ለማየት እንሞክረው ስለ ማዘርቦርድ እና ባስስ ለማየት እንሞክራለን እዚህ ጋር እንደምታዩት we have got motherboard buses and power supply ማዘርቦርድ ስንል ማዘርቦርድ እንግዲህ ሁሉም ነገር ስታርት የሚያደርገው ወይም ደግሞ የሚነሳው ወይም ሁሉም ነገር መጥቶ የሚገናኘው motherboard ላይ ነው it provides the basic structure upon which everything else built ሁሉም ነገር build የሚሆነው እንግዲህ ከmotherboard ነው እንግዲህ what kinds of motherboards are there ምን ይመስላል የሚለውን motherboard ላይ ለማየት እንሞክራለን and the other one expansion bus ስንል ደግሞ እንግዲህ ኢንፎርሜሽን በካርዶች አማካኝነት ትራንስፈር እንዲሆን የሚጠቅመን ነው የኤክስፓንሽን ባስ ስንል ማለት ነው enables you to add cards to the PC and when we say power supply provides DC which is direct current to feed the motherboard and components and makes everything work ማለት ነው ስለዚህ basically power supply alternative current ወደ direct current ቀይሮ ሙሉ ለሙሉ ፓወር የሚሰጥልን ነው ለዲቫይስ ማለት ነው ስለዚህ ፒሲ ላይ እንግዲህ የተለያዩ ማዘርቦርድ ስትራክቸሮች አሉ ታይፖች አሉ ማዘርቦርድ ላይ የሚገኙ ነገሮችን ዲስከስ ለማድረግ እንሞክራለን አንድ በተጨማሪ በሚቀጥለው ቪዲዮ ደግሞ ፕራክቲካል ሴሽኖችንም ይዤ ለማቅረብ እሞክራለሁ አንድ በተጨማሪ ኤክስፓንሽን ባስ ደግሞ የተለያዩ ኤክስፓንሽን ባስ ስሎቶች አሉ እነሱንም ለማየት እንሞክራለን ማለት ነው አንድ በሚቀጥሉት ቱቶሪያሎች ላይ ደግሞ የተለያዩ ፓወር ሰፕላዮች አሉ ስለነሱም ዲስከስ ለማድረግ እንሞክራለን ማለት ነው let's start from the motherboard motherboard is a backbone of the computer it's called printed circuit board እየተባለ ይጠራል which is that contains ባሶችን ይዛል ኤሌክትሪካል ፓድዌዎችን ሙሉ ለሙሉ ኢንተርኮኔክት ኤሌክትሮኒክ ኮምፖነንቶችን ሙሉ ለሙሉ ቦርድ ላይ የምናገኘው ሲሆን ለዛ ነው ብዙ ጊዜ printed circuit board እየተባለ የሚጠራው ማለት ነው this components may be soldered directly to the motherboard or added using socket እንግዲህ ሙሉ ለሙሉ በዳይሬክትሊ ከመዘርቦርድ ጋር የተገናኙ ሊሆን ይችላሉ በሶኬት የተገናኙ ሊሆን ይችላሉ or we use expansion slots or we use ports ማለት ነው with this kinds of connectors ማለት ነው በዚህ አማካኝነት we will connect with the motherboard ማለት ነው ከመዘርቦርድ ጋር ማገናኘት እንችላለን ማለት ነው እነዚህ የምናያቸው እንግዲህ ሜን ኮምፖነንትስ ናቸው ሁሉንም እንግዲህ መጥቀስ አይቻልም ግን በቱቶሪያላችን ማለት ነው የተወሰኑ ፓርቶች ለማየት ሞክራለን major components on a motherboard እንግዲህ central processing unit or CPU ምንላት እዚህ ጋር የምታዩት እንግዲህ የሲፒዩ ሶኬት ነው እንግዲህ ፕሮሰሰር እዚህ ላይ ነው የሚቀመጠው ባጭሩ ማለት ነው ስለዚህ brain of the computer እየተባለ የሚጠራው ማለት ነው ሙሉ ለሙሉ ብዙ ነገሮችን ፕሮሰስ የሚያደርገው as a central processing unit ነው ማለት ነው microprocessor chip እዚህ ላይ ነው የሚቀመጠው ማለት ነው ባጭሩ and the other one RAM or random access memory here RAM slot የሚቀመጥበት ነው እዚህ ጋር የምታዩት ደግሞ and the other one expansion slots which is buses ምንላቸው ማለት ነው ካርዶችን accept ወይም ካርዶችን የምናስገባው እንደምታዩት እዚህ አካባቢ ነው ማለት ነው and chipset እንግዲህ north bridge south bridge processors ምንላቸው ደግሞ they are called chipset እንግዲህ የተለያዩ small and ትንሽ ተለቅ ያሉ ቺፕሴቶችን ቦርድ ላይ እናገኛለን ማለት ነው በኋላ ላይ ስለ ቺፕሴት ምን የተወሰነ ዲስከስ እናደርጋለን and the other one basic input output system or BIOS chip ምንለው ማለት ነው nowadays ደግሞ በተለይ ሙሉ ለሙሉ ሴትአፕ ራሱ ወደ ዩኒፋይድ ኤክስተንሲብል ፊርምዌር እየተቀየረ ነው or UEFI chip እየተባለም ይጠራል ኖርማሊ አሁን ብዙ ነገሮች ወደዚህ እየተቀየሩ ነው ስለዚህ ይሄ ብዙ ጊዜ እዚህ አካባቢ እናገኘዋለን it will be different by the way ማዘርቦርድን ሙሉ ለሙሉ ስትራክቸሩን በተለይ
ማኑዋሉ ላይ ወይም ማንኛውን ማዘርቦርድ ማኑዋሉን ሪፈር ማድረግ አለባችሁ እኔ ቦታዎችን ለማግኘት። ለምሳሌ ራም እዚህ ጋር ስላልኳችሁ ሁሉም ማዘርቦርድ ላይ ሄደን እዚህ ጋር እናገኛለን ማለት አይደለም። ሌሎችንም እንደዛው ማለት ነው። በተጨማሪ ኢንተርናል ዩኤስቢንም እዚሁ ላይ የምናገኘው ይሆናል ማለት ነው። and SATA connections so previously እንግዲህ IDE ኮኔክት አይዲኢ ኬብል ወይም ኮኔክት የምናደርግባቸው ኮኔክተሮች ነው የነበሩት። አሁን ደግሞ ወደ ሳታ ኮኔክተርስ ተቀይረዋል ማለት ነው። ስለዚህ እነሱንም ቦርድ ላይ የምናገኝ ይሆናል። ኢንተርናል ዩኤስቢ ኮኔክተር እዚህ ጋር ያሳዩዋችሁ ማለት ነው። ስለዚህ ሜጀር ኮምፖነንትስ ኦን ማዘርቦርድ እነዚህን ይመስላሉ ማለት ነው። ስለዚህ ፕራክቲካል ሴሽናችንም ላይ ኔክስት ቱቶሪያል ላይ እነዚህን ደግሞ ፕራክቲካሊ በእጄ እየነካው ይሄ እንደዚህ ነው ይሄ እንደዚህ ነው የሚለውን ደግሞ ቦርድ ላይ የምናየው ይሆናል በተጨማሪ ማለት ነው። ሞር ግልጽ ይሆናል ማለት ነው። So the next one motherboard ስለ motherboard chipset ነው ዲስከስ የምናደርገው which is mostly on north bridge and south bridge ነው ዲስከስ ለማድረግ ሞክረው። So chipset በአጭሩ consists of integrated circuits on the motherboard. It controls how the system hardware interacts with the CPU and motherboard. So basically እንግዲህ ሁሉም ነገር ከሲፒዩ ጋር ኮሙኒኬት ማድረግ አለበት። ስለዚህ ያንን ስራ ኢን ደ ሚድል የሚሰሩት እነዚህ ኖርዝ ብሪጅ እና ሳውዝ ብሪጅ የምንላቸው ፕሮሰሰሮች ናቸው ማለት ነው። ስለዚህ ኢን ደ ኬዝ ኦፍ ኖርዝ ብሪጅ እንደምታዩት እዚህ ጋር ራም አለ ኮኔክትድ ዊዝ ደ ኖርዝ ብሪጅ። በተጨማሪ ከሳውዝ ብሪጅ የሚቀበላቸውን ኢንፎርሜሽን ወደ ሲፒዩ የሚያስተላልፈው እዚህ ጋር እንደምታዩት ኖርዝ ብሪጅ ነው። ፒሲአይ which is peripheral component interconnect ይህንንም ሙሉ ለሙሉ ከሲፒዩ ጋር የሚያገናኘው ኖርዝ ብሪጅ ነው ማለት ነው። ሶ ኢን ደ ኬዝ ኦፍ ሳውዝ ብሪጅ ደግሞ ሃርድ ድራይቮችን which is ቅድም ባዮስ ኦር የፋይ ቺፖችን ኪቦርድ ኤኒ ኮኔክተሮችን ፒሲአይ አዳፕተር ስሎቶችን ማለት ነው። ሶ ፒሲአይ እዚህ ጋርም አለ። ኖርማሊ ግራፊካል አዳፕተር ስሎትን ወይም ደግሞ ኤጂፒ የምንለውን አክሰለሬትድ ግራፊክ ፖርትን ነው ሙሉ ለሙሉ የሚያገናኘው። እዚህ ጋር ደግሞ በጣም የተለያዩ with different size of PCI አዳፕተር ስሎቶች አሉ። እነዚህን ደግሞ ኖርዝ ብሪጅ ነው ሳውዝ ብሪጅ ነው ከኖርዝ ብሪጅ ጋር የሚያገናኘው ማለት ነው። ስለዚህ ሙሉ ሁሉንም ነገሮች ከሲፒዩ ጋር የሚያገናኙ ናቸው ማለት ነው። ስለዚህ እዚህ ጋር የተጠቀሰው ይህንኑ ነው። ሶ ኖርዝ ብሪጅ ኮንትሮልስ ሃይ ስፒድ አክሰስ ቱ the RAM and video cards ማለት ነው። ስለዚህ እነዚህን ሃይ ስፒድ ያላቸውን ማለት ነው ሃይ ስፒድ አክሰስ ያላቸውን ሙሉ ለሙሉ የሚያገናኝ ነው ከሲፒዩ ጋር ማለት ነው። in the case of south bridge ደግሞ allows CPU to communicate with the slower speed devices including ይሄ slower speed ዲቫይሶችን ነው ሙሉ ለሙሉ የሚያገናኘው which is hard drive, USB port and other expansion slot which is PCI ማለት ነው። in the case of PCI እና AGP በምናወደድ ሰዓት አክሰለሬትድ ግራፊክ ፐርፐዙ ራሱ ለሃይ ስፒድ ግራፊክሶች የተዘጋጀ ነው ስሎቱ ማለት ነው። ኢን ደ ኬዝ ኦፍ ፒሲአይ ደግሞ ስሎ ስፒድ የሚጠቀሙ ዲቫይሶችን ወይም ደግሞ ካርዶችን እዛ ላይ ለማገናኘት ነው የምንጠቀመው ማለት ነው። ስለዚህ ሳውዝ ብሪጅ እነዚህን ከኖርዝ ብሪጅ ጋር ያገናኛል። ኖርዝ ብሪጅ ደግሞ ሙሉ ለሙሉ ከሲፒዩ ጋር ኮሚኒኬት ያደርጋል ማለት ነው። ስለዚህ ቺፕሴት ይህን አይነት ጠቀሜታ አለው ማለት ነው። ሶ the other one እንግዲህ ማዘርቦርድ ፎርም ፋክተር ነው። እንግዲህ ፕሪቪየስሊ ኤቲ እና ኤቲኤክስ ነው ወይም ደግሞ ኢን ዘ ሚድል ቤቢ ኤቲኤክስ እየተባለ ይጠራል። ኤቲ ስታንድስ ፎር አድቫንስድ ቴክኖሎጂ ብለን እንጠራዋለን። ኢን ዘ ኬዝ ኦፍ ኤቲኤክስ ደግሞ አድቫንስድ ቴክኖሎጂ ኤክስተንድድ ነው። ስለዚህ ኢን ዘ ሚድል ቤቢ ኤቲ የሚባል ነበረ። ይሄ እንግዲህ ኦልደር ሞዴል ኦፍ ማዘርቦርድ ነው። እዚህ ጋር የምናያቸው ፎርም ፋክተሮች ደግሞ አዳዲስም ተጨምረው ነው እዚህ ጋር የምታዩቸው። በተለይ ሌተስቶችም እዚህ ውስጥ ኢንክሉድ ሆነዋል። ሶ ዊ ሃቭ ጋት ኤቲኤክስ፣ ማይክሮ ኤቲኤክስ ያው ቤዚካሊ አድቫንስድ ቴክኖሎጂ ኤክስተንድ ብያቸዋለሁ። ሶ ብዙ ጊዜ እንግዲህ ብዙ ፒሲዎች ላይ የምናገኘው ይሄን ኤቲኤክስ ማዘርቦርድ ነው። ማይክሮ ኤቲኤክስ ደግሞ በተለይ ለስሞል ፋክተር ኮምፒውተሮች ዴስክቶፖችም ላይ እናገኘዋለን። ትንንሽ ዴስክቶፖች ላይ በተለይ ሳይዛቸው ተቀንሶ የመጡ ዴስክቶፖች ላይ አሁን እየተጠቀሙ ያሉት ማይክሮ ኤቲኤክስ ነው ማለት ነው። ሶ በተጨማሪ የተለያዩ ላፕቶፖች ላይ የተለያዩ ስሞል ሳይዝድ ኮምፒውተር የምንላቸው አሁን በብዛት ማይክሮ ኤቲኤክስ እየተጠቀምን ነው ማለት ነው። ሶ ይሄ ደግሞ በጣም ትንንሽ ለሆኑ ዲቫይሶች ነው እነዚህ የተዘጋጁት ማለት ነው። ሚኒ አይቲኤክስ የሚባሉ ዲቫይሶች አሉ።
So ITX stands for Information Technology Extended Motherboards እየተባሉ ይጠራሉ። እነዚህ ደግሞ ለትንሽ ዲቫይሶች እነዚህም የተዘጋጁ ናቸው ማለት ነው። እንግዲህ እዚህ ሳይዛቸው አለ በተለያየ ሳይዝ የቀረቡ ናቸው። የእያንዳንዱ ሳይዝ እዚህ ላይ እንግዲህ በኢንችም በሴንቲሜትርም የተቀመጠበት ኮንዲሽን አለ። እዚህ ላይ ሪፈር ማድረግ ትችላላችሁ ማለት ነው። So the choice of motherboard form factors determine how individual computers attached to it and the type of power supply required and the shape of the computer case ማለት ነው። So everything እንግዲህ ሁሉም ነገር የሚነሳው ቅድም ብለናል ከማዘርቦርድ ነው። ስለዚህ የማዘርቦርድ ፎርም ፋክተር ለሌሎች ኢንዲቪጁዋል ኮምፖነንቶች እንዴት ነው መሆን ያለበት የሚለውን የሚወስን ነው ማለት ነው። ስለዚህ ፓወር ሰፕላይ መቀየር ቢያስፈልገን ከማዘርቦርድ ጋር ማች የሚያደርግ መሆን አለበት። ሜሞሪ ቼንጅ ማድረግ የምንፈልግ ከሆነ ሜሞሪ ማች ማድረግ አለበት። ሃርድ ዲስክ ቼንጅ የምናደርግ ከሆነ ሃርድ ዲስኩ ማች የሚያደርግ መሆን መቻል አለበት። ስለዚህ ሁሉም ነገር ከማዘርቦርድ ጋር በአግባቡ ሊገናኙልን የሚችሉ መሆን አለበት ማለት ነው። ሶ ምርጫችንም በዛ ዙሪያ ላይ መሆን መቻል አለበት ማለት ነው። ስለዚህ ስለ ማዘርቦርድ ይሄን ይመስላል ማለት ነው። ሶ the next one, so we'll try to see a common PC expansion buses or bus slot ምንላቸው። ሶ ቅድም እንግዲህ ዲስከስ አድርገናል። ባስ ምንድነው ጠቀሜታው የሚለው ባስ is a common pathway through which information flow from one computer to another. So this pathway ምንድነው ጥቅሙ is communication for communication purpose ነው basically የምንጠቀምበት። So it's established between two or more computers components ማለት ነው። So it's used to add additional functionalities to a computer system. So in case እንግዲህ የተለያዩ ነገሮችን ኮኔክት ማድረግ በምፈልግ ሰዓት እዚህ ጋር እንደተጠቀሰው የተለያዩ አዲሽናል ፋንክሽናሊቲዎችን መጨመር በሚያስፈልግ ሰዓት እነዚህን በጣም መጠቀም ሊያስፈልግ ይችላል ማለት ነው። ስለዚህ from the old model up to the latest እዚህ ጋር የጠቀስኳቸው አሉ። እነሱን ለማየት ሞክራለን። we have got different types of common expansion slots are there, which is ISA, EISA, MCA, VESA local bus, which is VESA, PCI, PCIX, PCMCIA and AGP። እነዚህ እንግዲህ ዋና የምንላቸው PCI ኤክስፓንሽን ባስ ናቸው። ከዚህም ውጪ ልናገኛቸው የምንችላቸው ኤክስፓንሽን ባስ ስሎቶች አሉ ማለት ነው። ሶ አይኤስኤ እንግዲህ ይሄ የቀረ የመጣ ነው። አሁን ላይ አናገኘውም፣ በተለይ ኦልድ ሞዴል ፒሲስ ካልሆነ በስተቀር ማለት ነው። ሶ ዲስ ኢዝ ዘ ኦልደስት ኤንድ ስሎወስት ባስ ታይፕ ነው። ሶ ጥቅሙ ምንድነው? ዳስ ዩዝድ ፎር ካርድስ ዳት ዶንት ሪኳየር ኤ ሎት ኦፍ ስፒድ ፎር ኤግዛምፕል for sound cards and modems ለነዚህ እንግዲህ ጠቀሜታ አለው previously ማለት ነው። So we can divide ISA into two sizes ሁለት ሳይዞች አሉት by the way ISA እንግዲህ 8 ቢት እና 16 ቢት ISAዎች አሉ። ዲፍረንሳቸው ምንድነው? 8 ቢት አስጋት ሲንግል ኮኔክተር ሲኖረው and also smaller than 60 ቢት ነው። 60 ቢቱ ትንሽ ረዘም ይላል። ሁለት ኮኔክተሮች ነው ያሉት። የተወሰነ ፒክቸር እዚህ ጋር ይዤ መጥቻለሁ። in the case of 8 bit እንግዲህ እዚህ ጋር ዲፍረንሱን ማየት ትችላላችሁ። this is an 8 bit and the others is 16 bit ISA buses ነው እዚህ ጋር የምናየው ማለት ነው። ስለዚህ ሁለቱ በጣም ዲፍረንስ አላቸው ማለት ነው። ስለዚህ ከዚህ ጋር ኮምፓቲብል የሆነ ወይም ደግሞ በአግባቡ ሊገናኝ የሚችል ካርድ ከገዛን እዚህ ላይ ማገናኘትና መጠቀም ይቻላል ማለት ነው። in the case of MCA which is ማይክሮ ቻናል አርኪቴክቸር ይሄ እንግዲህ አይቢኤም እንግዲህ ከአይሲኤን ለማሻሻል ሲል ክሬኤት ያደረገው ነው። በተለይ ፒኤስ2 ፒሲዎች ክሬት ሲሆኑ which is ፒኤስ2 ኪቦርድ ማውስ በመጡበት ሰዓት አይቢኤም ዲቨሎፕ ያደረገው ነው which is a replacement for ISA ማለት ነው። እንግዲህ ይሄ ባስ ኦፈር የሚያደርጋቸውን ነገሮች ዲስከስ ለማድረግ እንሞክራለን ማለት ነው። so the bus offered a number of technical improvement over ISA bus ማለት ነው። it has got faster speed low and it can support either with 60 bit or 32 bit ዳታ ሰፖርት ያደርጋል ማለት ነው። እንግዲህ አንዱ ዲፍረንስ or MCA ክሬት የሆነበት ምክንያት ይሄ ነው ማለት ነው። it also support ባስ ማስተሪንግ እንግዲህ በኋላም ላይ ስለ ባስ ማስተሪንግ ዲስከስ ስለምናደርግ ወይም ባስ ማስተሪንግ ስንል ምንድነው የሚለውን ማወቅ መቻል አለብን ማለት ነው። ሶ በአጭሩ ባስ ማስተሪንግ ምንድነው? ካርዶቹ ላይ ሚኒ ፕሮሰሰር ተገጥሞላቸዋል።
ስለዚህ ይሄ ሚኒ ፕሮሰሰር በተለይ ሲፒዩ የሚሰራውን ስራ ያቃልለታል። ስለዚህ ሁሉም ነገር ከሲፒዩ ጋር ነው ኮሚኒኬት የሚሆነው። ስለዚህ በአጭሩ ሲፒዩ ብዙ ስራዎችን ከሚሰራ እዚህ ካርድ ላይ ብዙ ነገሮች ስራዎች አልቀው ነው ለሲፒዩ ኮሚኒኬት የሚሆነው ማለት ነው። ስለዚህ ብዙ ነገሮችን እነዚህ ሚኒ ፕሮሰሰሮች ወይም ካርዱ ላይ ያሉ ሚኒ ፕሮሰሰሮች ኮንትሮል እንዲያደርጉ፣ ስለዚህ ካርዱ ብዙ ስራዎችን እንዲሰራ ተደርጎ የመጣ ነው ማለት ነው። ስለዚህ ይሄ ባስ ማስተሪንግ አርኪቴክቸር ክሪኤትድ የሆነው ከዚህ በኋላ ነው ማለት ነው። ወይም ደግሞ እዚህ ጋር ነው አዲስ መልክ ክሪኤትድ የሆነው ማለት ነው። አይኤስኤ ላይ ባስ ማስተሪንግን አናገኝም ማለት ነው፣ ወይም አልነበረውም ካርዱ። ስለዚህ ብዙ ስራዎችን የሚሰራው ሲፒዩ ነው ማለት ነው። ስለዚህ ይሄ የሲፒዩ ስራ ያቃልላል ማለት ነው። ሶ the advantage of MCA with the plug-in card አለው ዌር ሶፍትዌርስ ኮንፊገረብል ማለት ነው። በሶፍትዌር በቀላሉ ኮንፊገረብል የሚሆን ነው ማለት ነው። ይሄንንም ከዚህ በፊት የማናገኘው ነው ማለት ነው። ሶ the next one እንግዲህ MCA ወደ ሌላ ቴክኖሎጂ አንዱ የተቀየረበት ምክንያት ነው እዚህ ጋር ዲስከስ የተደረገው። እንግዲህ ሙሉ ለሙሉ አይኤስኤ ካርዶችን አክሰፕት አያደርግም ነበረ። MCA ኤክስፓንሽን ባስ ስሎት ወደ ሌላ እንዲቀየር ያደረገው ማለት ነው። ስለዚህ በዚህ ምክንያት ሌሎች አዳዲስ ካርዶች ወይም ደግሞ አዳዲስ ባሶች እንዲወጡ ሆነዋል ማለት ነው። So the next one, extended industrial standard architecture, which is EISA, is developed by a group of manufacturers and as an alternative to MCA ማለት ነው። So MCA ISA ሰፖርት አያደርግም ነበር። ለዛ ሲባል ነው extended industrial standard architecture, which is ISA ስንል ቀደም ዲስከስ አድርገናል ኢንዱስትሪያል ስታንዳርድ አርኪቴክቸር ነው። ሶ ይሄንን ሙሉ ለሙሉ ኤክስተንድ ባረመል መልኩ ነው ዲቨሎፕድ የሆነው ማለት ነው። ሶ ኢትስ ዲዛይንድ ፎር 32 ቢት ፓስ ኤንድ ፕሮቫይድ 32 አድሬስ ላይን ፕሮቫይድ ያደርጋል። ሶ ጊቪንግ አክሰስ ቱ 4 GB ኦፍ ሜሞሪ ይሄን ያህል አክሰስን ክሬት ማድረግ ይችላል ማለት ነው። ሶ ላይክ MCA EISA ኦፈር የሚያደርጋቸው ነገሮች አሉ። ዲስክ ቤስ ሴትአፕ ፎር ካርድስ ልክ እንደ MCA ማለት ነው ክሬት ያደርጋል። በ8 ሜጋሄርዝ ማለት ነው። ሜጋሄርዝ ስንል በአጭሩ ምንድን ነው? በሳይክል ኦፍ ፐር ሰከንድ ውስጥ 8 ሜጋባይት ኦፍ ዳታ ትራንስፈር መሆን ይችላል ነው በአጭሩ፣ ወይም ኢንፎርሜሽን ትራንስፈር መሆን ይችላል ነው። ሶ ኢን ኦርደር ፎር ኢት ቱ ኮምፓቲብል ዊዝ ዘ ISA እንግዲህ አንዱ የመጣው ወይም EISA ክሬት የሆነውም በዚህ ምክንያት ነው ማለት ነው። ሶ ሌላው በተጨማሪ ኦፈር የሚያደርገው ባስ ማስተሪንግ እንግዲህ ISA ኦፈር አያደርገውም ነበር። ኤክስተንድድ የሆነው ደግሞ ይሄን ኦፈር እንዲያደርግ ተደርጎ which is እንደነገርኳችሁ ሚኒ ፕሮሰሰሮች ካርዱ ላይ እንዲኖሩ ተደርገው የመጡበት ኬዝ ነው ያሉ ማለት ነው። ሶ እንግዲህ ከኮስት ጋር ስናየው ደግሞ EISA ካርድ were relatively expensive ነው and were normally found on high-end workstation and network server ላይ እናገኘዋለን ማለት ነው። ሶ ስለ EISA ይሄን ይመስላል ማለት ነው። ሶ ኔክስት እንግዲህ ቬሳ ሎካል ባስ እየተባለ የሚጠራ ወይም ቪዲዮ ኤሌክትሮኒክስ ስታንዳርድ አሶሲዬሽን ኦር ቬሳ ብለን የምንጠራው ማለት ነው። ይሄ እንግዲህ ኦልደር ሲስተሞች ላይ በተለይ ለሃይ ስፒድ ዲቫይሶች የተዘጋጀ ነው። ይሄ ሶ ኦልደር ሲስተምስ ዩዝ ቬሳ ሎካል ባስ ኢንስቴድ ኦፍ PCI ቱ ኮኔክት ሃይ ስፒድ ዲቫይሶችን ለማገናኘት የመጣ ነው ማለት ነው። ስለዚህ እንደምናውቀው እንግዲህ የISA ለስሎ ስፒድ ዲቫይሶች ነው ክሬት የሆነው። ሶ ክሬትድ ኢን 1992 as an enhancement for ISA እንግዲህ ISAን ጀስት ኢንሃንስ ለማድረግ ሲባል ነው ይሄ ዲቫይስ ክሬት የሆነው ማለት ነው። ሶ ዲፊካልት ቱ ኢምፕሊመንት ቬሳ ሎካል ባስ ኦን ኒወር ቺፕስ such as 486 and the new Pentiums ማለት ነው ወይም 486 ፕሮሰሰርስ የምንላቸው ማለት ነው። እነሱ ላይ ኢምፕሊመንት ለማድረግ ስላስቸገረ እንግዲህ ወደ PCI ቼንጅ ሆኗል ማለት ነው ቬሳ ሎካል ባስ ማለት ነው። ሶ በተለያየ ጊዜ እንግዲህ የተለያዩ ነገሮች ይመጣሉ፣ እየተሻሻሉ ይሄዳሉ ማለት ነው። እንግዲህ እስካሁን ያየናቸው ኦልደር ሲስተም ላይ የምናገኛቸው ባስ ስሎቶች ናቸው ማለት ነው። እነዚህ ደግሞ ከዚህ በኋላ ያሉት እንግዲህ ኒውር ሲስተም ላይ የምናገኛቸው ነው። እነዚህ ደግሞ አሁን ላይ እናገኛቸዋለን፣ ለማየት እንሞክራለን። ሶ PCI ስሎትስ ኦር ፐሪፌራል ኮምፖነንት ኢንተርኮኔክት እንግዲህ ይሄ በተለይ ከረንት ስታንዳርድ ላይ ማለት ነው ቢፎር AGPም ከመምጣቱ በፊት ማለት ነው በተለይ
ለሃይ ስፒድም ለስሎ ስፒድም ካርዶች እንጠቀምበት ነበር። አሁን ላይ ግን ሃይ ስፒዶች ወደ ኤጂፒ ተቀይረዋል ማለት ነው ሙሉ ለሙሉ። one of the latest development in bus architecture and the current structure for PC expansion cards እንግዲህ Intel developed and launched this expansion bus for Pentium processors in 1993 ላይ ነው እንግዲህ developed የሆነው ማለት ነው። It's a local bus like VESA that connects the CPU, memory and peripherals wider, faster data path ማለት ነው። ይሄ ሁላ እንግዲህ አዳዲስ ነገሮችን ይዞ የመጣ ነው። በተጨማሪ እነዚህን ሁላ ሙሉ ለሙሉ ያገናኛል ማለት ነው። It can support 32 bit and 64 bit data widths support ያደርጋል ማለት ነው። እንግዲህ ቬሳ ሎካል ባስ ከ486 ፕሮሰሰሮች ጋር ሙሉ ለሙሉ ኮምፓቲብል አይደለም። ይሄ ደግሞ ኮምፓቲብል ሆኖ የመጣ ነው ከፔንቲየም ፕሮሰሰሮች ጋር ማለት ነው። ሶ አንላይክ ቬሳ በተጨማሪ ቅድም ያልጠቀስነው ባስ ማስተሪንግን ሰፖርት አያደርግም። ፒሲአይ ባስ ማስተሪንግን ደግሞ ሰፖርት እንዲያደርግ ተደርጎ የመጣ ባስ ስሎት ነው ማለት ነው። So the next one PCIX የምንለው so it's a short for peripheral component interconnect extended ነው it's a computer bus and expansion card standard ነው። እንግዲህ አዲሽናል ኢንሃንስ እየተደረጉ የሚመጡ ናቸው እነዚህ በተለይ ከፒሲአይ ቀጥሎ የመጡ ማለት ነው። so 32 bit PCI local bus for higher bandwidth demand mostly by server and workstation so በሰርቨር ወርክስቴሽኖች ላይ ብዙ ጊዜ የምንጠቀማቸው PCI ኤክስፕረስ ባስ ስሎቶችን ነው ማለት ነው። ሶ እንግዲህ ፕሮቶኮልም እንግዲህ to support higher clock speed support እንዲያደርግ ሞዲፋይ ተደርጎ ፕሮቶኮሉ በዛ አይነት መልኩ የመጣ ነው። but is otherwise similar in electrical implementation ማለት ነው። so PCIX እንግዲህ ኤክስተንድድ ሆኖ የመጣ PCI ካርድ ነው ማለት ነው። PCMCIA ፐርሰናል ኮምፒውተር ሜሞሪ ካርድ ኢንዱስትሪ አሶሲዬሽን እየተባለ ይጠራል or PC bus እየተባለ ይጠራል ማለት ነው። as found to give a standard bus for laptop computers ይሄ ደግሞ እንግዲህ ላፕቶፖች በተለይ በጣም አጫጭር ሳይዝ ነው የሚጠቀሙት። ስለዚህ ያንን ስታንዳርድ በጠበቀ መልኩ ለላፕቶፖች የተዘጋጀ ካርድ ነው ማለት ነው። ስለዚህ ይሄን PCMCIA ወይም PC ባስን ብዙ ጊዜ የምንጠቀመው ላፕቶፖች እና ከላፕቶፕ ጋር የተያያዙ ኮምፒውተሮች ወይም ትንንሽ ኮምፒውተሮች ላይ የምናገኘው አይነት ካርድ ነው ማለት ነው። so the other one እንግዲህ ሌተስት ካርድ እንግዲህ እዚህ ጋር የጂፒ ስሎት እንደምታዩት እዚህ ጋር የምናየው ባይ ዘ ዌይ PCI ነው። እንግዲህ ትንሽ ወጣ ብሎ የምታዩት ደግሞ እዚህ ጋር AGP ነው። ለየት ይላል። ከለርም ዲፍረንስ ይኖረዋል። በተለይ ቦርድ ላይ እንግዲህ ኔክስት ቱቶሪያል ላይ ለማሳየት ሞክራለሁ። የተለያየ ቦታ ላይ ነው የሚገኙት። ብዙም አያስቸግርም ቦርድም ላይ ለመለየት ማለት ነው። so the need for high quality and very faster performance of video on a computer led to the development of AGP እንግዲህ accelerated graphic port አንዱ እንዲመጣ ያደረገው ምንድነው ሃይ ኳሊቲ ያላቸውን ግራፊክሶች ሰፖርት ለማድረግ እንግዲህ previously PCI ነው የምንጠቀመው። PCI ደግሞ ያንን ሙሉ ለሙሉ ሰፖርት አድርጎ የሚሰጠን አይደለም። በዛ ምክንያት ነው እንግዲህ AGP አንዱ ያስፈልገበት ምክንያት ማለት ነው። so AGP port connected to the CPU and operate at the speed of processor bus this means that video information is sent more quickly to the card for processing ማለት ነው። እንግዲህ ሙሉ ለሙሉ እዚህ ጋር እንደምታዩት ማለት ነው እንግዲህ የፕሮሰሰሩን ባስ ስፒድ ይዞ ነው የመጣው። ስለዚህ ሙሉ ለሙሉ ፓራል ነው ከፕሮሰሰሩ ጋር አክት የሚያደርገው ማለት ነው። ስለዚህ በፍጥነት ማንኛውንም ፕሮሰስ ቪዲዮዎችን ፕሮሰስ ማድረግ ይችላል ማለት ነው። ስፒዱን ማኔጅ ማድረግ ስለሚችል ማለት ነው። so the AGP uses the main PC memory to hold 3D images በተጨማሪ እንግዲህ 3D ኢሜጆችን ሆልድ እንዲያደርግ ተደርጎ የመጣ ነው በተለይ ሜሞሪ ማለት ነው። in effect this gives እንግዲህ ይሄ ኢፌክቱ ምንድነው ይሄ ምን ይሰጠናል የሚለውን ነው እዚህ ጋር የሚጠቅስልን unlimited amount of video memory እንዲኖር ያደርጋል 3D ኢሜጆችን ሆልድ የሚያደርግ ከሆነ ማለት ነው ሜሞሪው። ስለዚህ AGP ይሄን ያህል ጠቀሜታ አለው ማለት ነው። ስለዚህ በዛሬ ቱቶሪያላችን ለማየት የሞከርነው ስለ ማዘርቦርድ ዲስከስ አድርገናል and የተለያዩ ባስ ስሎቶች አሉ እነሱንም ለማየት ሞክረናል ማለት ነው። ኔክስት ፕራክቲካሊ ደግሞ እንዴት አሴምብል ዲስአሴምብል የሚሉትን ሜንቴናንስ ጋር የተያያዙ ነገሮች
በዚህ ቱቶሪያል ለማካተት ሞክራለሁ ለማየት ሞክራለሁ ማለት ነው። ስለዚህ የዛሬው ቱቶሪያል ይሄን ይመስላል። የምንለቃቸው ቪዲዮዎች ከተመቻችሁ ላይክ ማድረጋችሁን አትርሱ። አንድ በተጨማሪ ለሌሎች እንዲደርስ ሼር ማድረጋችሁን አትርሱ። አንድ ያደርዋን እንግዲህ ለፔጃችን አዲስ የሆናችሁ ተከታታዮች ሰብስክራይብ በማድረግ የቻናላችን ቤተሰብ እንድትሆኑ ጋብዛችኋለሁ ማለት ነው። ስለነበረን ቆይታ አመሰግናለሁ።